ተመልካቾቻችን ይህንን ስርጭት በደርዳር ዩ በገኒ ዩብ እና ገኒ የትኛው ላይ ነው በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል የትኛው ላይ ነው አርቲስት ገነት ሁለቱም ላይ ይለቀቃል ይለቀቃል ላይ አራት ነው ማለት ነው በፌስቡክም በዩቲዩብም ይህንን ቪዲዮ ከኛ ላይ ዳውንሎድ አርጋችሁ መልቀቅ ለምትፈልጉ በሙሉ ተፈቅዷል ምክንያቱም ዋናው መልእክቱ ለሚሊዮኖች እንዲደርስና መፍትሄ እንዲያገኝ ስለሆነ የምንፈልገው ሁሉም ሰው ተጠቅሞ ፈቅደናል እንዴ በጣም በደስታ ስለዚህ ዩቲበሮች ፌስቡከሮች አክቲቪስቶች ይህንን ቪዲዮ ቫይራል እንድታደረጉልን ና አገር አለም እንዲሰማው ህዝብም መንግስትም እንዲሰማው እናድርግ ተኝቶ ነው ያደረው ቁጩ ያደርኩት እኔ ደግሞ ለምን ከዛ በፊት ተኝቶ ያቅ እግዚአብሔር በሚያውቀው ማለት ነው ተኝ ለኛም ተነስቶ በመሃል ለመጸለይ ሲነሳ ሲነቃ ተኝ ይላል እኔ አላምንኩ ኤርትራያኖች ሲያለቅሱ ለራሴ አንቢዚንግን የሆነ በቃ እውነት እነ እንዳዘጋው እንዳዘጋው አልቅሽ ልጨርስ አንተ ያለቀስ ከሆነ ባ አልቅሽ ልጨርስ ኢትዮጵያ አለች ኤርትራያኖች አልቅሽ ልጨርስ አሁን እሱ ይበልጥ የሚያስጨንቀው በቃ ወደ ፋብሪካ ራሱ መሄድ ከበደኝ እነሱ ማለት ነው ልክ እንደ ሰው ማለት ነው ምን ላብላቸው ነው ገብታ እነሱ መብላት አለባቸው አባቴንም ይመስላል በነገራችን ላ ሲያወራ እጁን ሳያወራ ሰ አባቴን የማይነው ይመስልኝ ስለሱ ነበር ይጫነቄ ነበር በጣም ብዙ ነገር አባቴ ያክመው ነበር በጣም ግን አለፈ ልክ ሲያልፍ በቃ የሆነ ሜዳ ላይ እየወደቀ መስለ አጭሩ ኮሜዲያን እሸቱ መለሰ እዚህ ላይ የተንቧቸ ብዙ ዝግጅቶችን ሲያቀርብ ነበረ ለዛሬ ግን እኔ በቁጥጥር ስራ ግን አልጨክንበትም ከገነት ንጋቱ አርቲስትና ከወንድሟ ከእንዳልክ ጋራ ወደዚህ እጋብዘው ሰሞኑን በተለያየ ሚዲያ የቀረበ አንድ ዝግጅት ነበር እዛ ላይ እናወራለን በመላው አለም የምትገኙ ኢትዮጵያውያንና ኤርትራውያን በዚህ ጉዳይ ላይ ያላችሁትን ከእንዳልክ እናዳምጣለን መፍትሄው ምንድን ነው እንላለን እንዳልክ ብቻ ሳይሆን ሌሎችም በተለያየ የስራ መስክ ላይ ያሉ ምን ያህል ደጋፊ ምን ያህል አጋዥ ኢትዮጵያያንና ኤርትራውን እንዲሁም ሌሎች እንዳሉ የተረዳበት ነውና እስኪ ደግሞ ዛሬ እየተዋየን መፍትሄ ምን መደረግ አለበት የሚለው አንዴ ኑ አቤት አቤት የታለያአቤትትት እንዴት ናቸው ሰላም እንዳልክ እንኳን እንደናመጣ ገኒ እ ብዙም ትናትበልእንግዳነ እንዴ ሰላም ነው ሁሉ ነገር በነገራችን ላይ ይሄንን የተከታተላችሁ ያላችሁት የገኒ ወንድም እንዳልክ ቤተሰብ መሆኔን እንድታውቁ የገኒ ቤተሰብ ነኝ እኔ ፈቃኔን መዝግቡኝ መናታቸውለፊት የሚታይ አራት ጉርድ ፎቶግራፍ ታመጣለ እሱም ታመጣለ ከዛ ቤተሰብ ትሆናለ ቤተሰብ ነኝ ምበተለይ ዳልክጋር በጣም ጨዋታ ዋቂ ደጋፊ ደግሞ እሳን ድብና ድርጎ የቀረጻት

ከነጋ እንኳን እንዴት እንደተዋወቀ ራሱ በጣም ሳስበው ራሱ ይገርማልወተት እንግዲህ ባለፈው ጊዜ እዚሁ ዶንኪ ቲዩብ ቀርቦ በጣም ብዙ ህዝብ አይቶታል ስሜቱ አብዛኛው ተነክቷል እስኪ ከዛ ኮሜንቶችን አይተሃል በስልክም በአካልም ያገኘው ፊድባክ ምንድን ነው እስቲ በሱን ጀምርና ከዛ ወደ ሌሎች ጉዳዮች እንሄዳለን በጣም አመሰግናለሁ እሸቱ በአጋጣሚ ተገናኝተ ነው አስ ደቂቃ አልፈጀበትም ይህ ህዝብ ይህን ያህል ስሜት እንደሚሰማው እሸቱ ነው መጀመሪያ የተሰማው ተሰምቶት በአስ ደቂቃ ውስጥ ነው ሚዲት አሁን እንዳናገረኝ ቀጥታ ኦንላይን አስገቡት ያናገረኝ ከዛም በኋላ ከአንድ ከሰላሳ ደቂቃ በኋላ ንግግራችን ከጨረስ ነው በኋላ ቀጥታ ወደ አዳማ ሄድ ነው አዳማም ሄዶ መስራት የሚገባውን እኔን እንደብቆ ነው የሰራው እኔ ምን እንደሰራ የማቀው ነገር የለም ማህበረሰቡን ዞሮ ጠየቀ ምናልባት ማቀው ሁለት ሰዎች መኪና ውስጥሆነ ሆነው የቀረጻቸውን ማስታውሰው እነኝም ብቻ ተረፈ ምንም ማስታውሰው ነገር የለም ከዛ በኋላ ተለቀቀ እኔ ስሜቴን ለመግለጽ ነው እኔ በፕሮጀክቴ ደክሜበታለ ከ1ስ ዓመት በላይ ደክሜበታለ ለዚህ ፕሮጀክት መሬቱን ለማቆየትም ከመንግስት ጋራም የመንግስት ፖሊሲም ይደግፈኛል በሚል ይህንን በደንብ ሰርቼበታለሁ አስር ዓመት ሙሉ እስካሁን አላተረፍኩበትም በማትረፌ ወይ ደግሞ ገንዘብ ባለማግኘት አይቆጨኝም ለምን ብትለኝ ዛሬ ላይ ከ13 80 በላይ እስ 400 በላይ ኮሜንቶች አንብቤ ያለው ከ1400 ኮሜንት ላይ ኒክ ብቻ ያለኝ መቶ አይሞላ ዝጋው የሚል ያለኝ እንጂ በሙሉ እውነት ሰርቻለሁ ከዚህ በኋላ ይህንን ፕሮጀክት ሌላ ሰው መቶ ተረክቦት እንደሚያስቀጥል መቶ ከመቶ ሆ የምተማመነው ምን አስደነቀ ብትለኝ አዳማ ላይ አንዷ ቀለበት አርጋለች ምን እንዳልክነህ አለች አቤት የት ነው ማቀሽ አልኳት አሁንም ፈከግ አለች ና እውነት እንዳልክነህ አለች እንዳልክነኝ ኮሜዲያን ሸቱ ላይ አይቻለሁና አሁን እንዳላለቅ ሳስፓልት ላይ ግን በጣም ነው ማድንቅ በርታ ይህንን ባሊያ ጠገቢ ቢኖሩ አውልቅ ሰጥ ነበረ ባሊያ ጠገቢ ቢኖሩ ታንኪ አመሰግናለሁ ሳምኳት ወደ መኪና የገባው ሌላው ልኮች ይደወሉና ፕሮጀክቱ እውነት ነው ይሉኛል ዛሬ መታችሁ ማየት ትችላላችሁ ኮሜዲያን እኔ ሳልዘጋጅ ነው ሄደው ይህም ብቻ አይደለም ግብርና ቢሮ እኔ ሳልዘጋጅ ነው የመጣው ፌዴራል ኢንቨስትመንት እኔ ሳልዘጋጅ ነው መጥተው አይተው ያን ሁሉ ድብዳቤ አሁንም እናንተ በፈለጋችሁ ሰት መታችሁ ማየት ትችላላችሁ አሉ ከዚህ በኋላ አሁን ዛሬ ላይ የማላቃቸው እናትና ልጅ መንገድ ላይ አስ አስ ሺህ ብር ሰጥተው ለከብቶቹ መኖ ጋር አላቃቸው የወንድሜ ጓደኛ ነው የላከልህ እኔ ትናንት ነው የመጣት ግን ስጠው ተብዬ ነው የመጣወት አለች ና ተቀበልኩ ኤርትራያኖች ሲያለቅሱ ለራሴ አንቢዚንግን የሆነ እውነት እነ እንዳዘጋው እንዳዘጋው አልቅሽ ልጨርስ አንተ ያለቀስከው ነን ባኔ ልጨርስ ይ እኔ ያለቀስኩት ፕሮጀክቱ መዘጋቱ ነው እንጂ ሌላው አይደለም ሌላ አንድ ኮመንት ድጋሚ ያነብብኩት ከኤርትራኖች ውጭ እናትና ልጅ ሆነው ተራ በተራ እየተለቃቀሱ ለቅሱንትን ይቀባበላል ስልኩን ይቀባበላል ምን ነው ላታል ልጄ በእንስሳት እርባታ በእንስሳት እንትን ነበር የተመረቀው አሁን ዶክተር ሊባል አንድ ስቴፕ ነው የቀረው እና ኢትዮጵያን መቶ እንዲሰራ ፈልግ ነበረ ሞራሌ እንገደል ከሳ ሞራልሽ እንዳይሞት ይህ የትግል ዘመን ነው ይህ ተግል ዘመን ነው ሰዎች ገና አልተረዱትም ፕሮጀክቱን መንግስት አልተረ ሌላው ዓለም ላይ እኮ ፈንድ እየተሰጠው ነው ፕሮጀክቱ ለአምስት ዓመት ራሱን ሰርቬን እስኪያደርግ ተጠብቆ ከዛ በኋላ ራሴን ተብሎ መንግስት መቶ ከእንደገና ጥያቄ ምልክት አድርጎለት አዎ ራሴን ች እያለሁ ከዚህ በኋላ ልቀቁኝ የሚለው እንጂ እሱ ታግሎ እሱ ሰርቶ እሱ ታግሎ አይደለም ሌላው ዓለም ላይ ይሄ ፕሮጀክቶች የሚሳኩት ሌላው ከአዋሳ ዩኒቨርሲቲ ባይክሮባሎጂ ነኝ ተመራቂ ነኝ አለ ለሶስት ወር ስራ ፍቃድ ጠይቄ አንተ ጋመጥቻ ያገለግልሃል የማገለግለው የምሰጠው ገንዘብ የለኝም ግን በሙያ አገለግልሉ ንትኑ ፕሮጀክቱ ባይክሮባሎጂ ስለሚያስፈልግ ሌላው የደነቀኝና እንትን ያለኝ የሀአራት ዓመት ልጅ ነኝ አለ አንዱ እና እርሶ ወይ አንተ ልበለ አለኝ አንተ በለኝ እድሜ ስንት ነው ኔ ያንተ እኩያ ነኝ ያልኩት ምንድነው ልጁ ገና ሲጀምር ሞራሉ እየሞተብኝ ስለነበረ ያንተ እኩያ ነኝ በርታ ምንድን ነው ይሄ ፕሮጀክት እኮ ከባድ ነው እና እኔ ይህን ጥራት እያጠናው ነው እቻ ገር የሚያስፈልጋት ቻለንጅን ችሎ የሚያልፍ ትውልድ ነው ጥቂት ጊዜ ነው የቀረን ልንሻገር ስንል ይጨልማል ስለዚህ የእኔ ተስፋ መቁረጥ አይደለም እኔ ህዝብ እንዲያቀው ነው ያመጣት እ ተስፋ ቆረጫ አይደለም ተስፋ አልቆረጥኩ አሁንም ሰራለሁ ነገም ሰራለሁ ትናንት እንደነገርኳቸው ይሰራል ገና ነው ፕሮጀክቱ ላይ አልተሰራም አሁን የመንግስት አካል የተወሰኑ የተሰሙ አሉ አይዞ እንሞክራለን እኛም የምንችለውን እንሰራለን አንተን በርታለን ግማሹም ደግሞ በውላችሁ መሰረት አልተፈጸመልህም ወይ የሚሉም አሉ የህግ ባለሙያዎች ናቸው እነሱ ከነሱ ጋም ተግባብተናል አንድ ኤርትራውያን አማረኛ መስማት ይችላል የመናገር አትችልም ጊዜ ነው የምትናገረው እና አስር ሚሊዮን ብር አለኝ ይህን አስር ሚሊዮን ብር እንዴት አርጌ ወደ ኢትዮጵያ አስገብቼ ከአንተ ጋር መስራት እንድችል የቆንስላውን ጠይቄ እደውልልሃለሁ ሌላ ዜግነቷ ሌላ ነው ትውልዷ ኤርትራዊ ነው አማርኛ ትችላለች ኮሜንቶቹ በሙሉ ማንበብ ትችላላችሁ ስልኮች እስካሁን አልተቋረጡ ደወላሉ አይዞ ምንም ባይኖረኝም እንዳልክ ምንም ባይኖረኝም ግን አይዞ ልልን የደወልኩት ከገንዘቡ በላይ ነው ገንዘብ የሰጡኝ አሉ አንድ ኢትዮጵያንን እኔ አሜሪካ ያሉትን ሰዎች ቀስቅሼ ይህ ፕሮጀክት አይዘጋም ባራትነት ብዙ ኢትዮጵያኖች አንዘጋው የራሳቸው አርገውታል የራሳቸው አርገ አንዘጋው እንዳልክ አይዞ እንዳንተ አይነት እኮ እ ፕሮጀክት ማገዝ አለብኝ የሚል መደወል ለእኔ ጽናት ነው ብቻ ሀገር የሚያስፈልጋት ደግሞ እንዳንተ አይነት በፍጥነት ስሜት የሚጎዳ ሰው ነው ስለዚህ አንተ ታስፈልጋታለ ቀጥል ተማር ክፈልግ ኔጋ መተ ሪሰርቹን ስራበት አለን ሁሉ ስለዚህ ተስፋ የሚያስቆርጥ ሰዓት ላይ እኔ ፋርም ላይ ብዙ ፕሮጀክቶች ብዙ ዩኒቨርሲቲዎች አዋሳ ዩኒቨርሲቲ ብትል አርባ ምንጭ ዩኒቨርሲቲ ብትል ሀረር ላይ ያለ አለሚያ ዩኒቨርሲቲዎች ተማሪዎች መጥተው እኔ ጋር ሰልጥ ነው ኮርስንትናቸውን ሪሰርቻቸውን ሰርተው የሄዱ ተማሪዎች አሉ ተመራቂ መሆነው እኔ ጋር መጥተው ሰርተው እንደዚህ አይነት ፋርማ አላየንም እንደዚህ አይነት ፕሮጀክት አላየንም ኢንተግሬት የሆነ ፋርማ አለዛ ጋ እዚህ ጋር ፋብሪካዋለ ሁለቱንም ለማሰልጠን መንግስት ሊፈልገው የሚችል ፕሮጀክት ስለሆነ አሁን ብዙዎቹ ስሜታቸው የተነካው ኢንተግሬት ስለሆነባቸው ነው እንጂ ወተት ፋብሪካ ብቻ ፋርሙ ለብቻው ቢሆን ኖሮ ብዙም ስሜቱ አይነካም ነበር ህዝቡ አሁን ስሜቱ የተነካው ከብት ራሱ ማስተዳደር ብቻውን ይሄን 3 ሚሊዮን ብር ይፈል ይችላል ትናንትና ምናልባት የኖር ከቤት ነው የተወለድከው ከው ሀገር አዲስ አበባ እንግዲህ ህንፃ በተሰራበት ቦታ ስለሆነ ነው እንጂ እኔ የተወለድኩበት ቦታ ላይ የወተት ላም በጣም የአበሾች ላም ነው ቤታችን ያለው እንጂ የፈረንጅ ላም ቤታችን አልነበረም ስለዚህ ወተት እንደልባለን እንደም ተርፎን ለጎርቤት ነበር ወተት ነው የምንሰጠው የእኔ የልጅ ልጆች የወተት ላም ማለት እቺ ነች እንዴ ማለታቸው አይቀርም በደንብ ካልተሰራ ምናልባት የመጀመሪያው ላይ ጥያቄ ላይ ከሆነ እኔ ተት ፋብሪካዬን ሳጠና በአካባቢ ዙሪያ ላይ ምን ብያለ ወተት ነበር ብያለሁ ዛሬ 80 ኪሎሜትር ሜትር ሄጄ ወተት ማመጣው ነገስ 300 ኪሎ ሜትር ነው ከተማው እየሰፋ ነው ግን እጠ ገቢ ከብቱን ማርባት ይቻላል ከአንድ ከብት ምትፈልገው 2 ሜትር ካርባ በ2 ሜትር ከ የሆነ ቦታ ላይ አንድ ከብት ማርባት ይቻላል አንድ ወተት ላም በዚች ሪሰርች ላይ መስራት ይቻላል ያንን ምን ባለሙያ ካለ ያየኸው ነው ቢሮ ላይ ይ የተሰራ ነው አልተሰራም እያልኩ አገር እየሰራ ነው ግን ጥቂቶች በጣት የሚቆጠሩት ሲያጨናገፉት እንደኛ አይነቱ ሲወጣ የሚቀጥለው ትሉ ለምን ይመጣል እውነት ነው የተናገርከው እውነት ነው ሄዶ ያሳየው እውነት ላይ ደግሞ ማንኛውም ሀበሻ ወደኋላ አይልም ከዚህ የተማርኩት ነገር እና አብዛኛው ከሰው ያገኘው አስተያየት በግለሰብ ደረጃ በአካል ያካገኘውም ጭምር ምን ያህል ሰው ለሰው እንደሚያስብ ጎኑ ለመሆን ከጎን ለመሆን ከፊት ለመሆን እንደሚተጋ ነው የተረዳሁትና በዚህ ውስጥም ያንተን ጽናት ያንተን ጀግንነት ያንተን አልሸነፍም ባይነት ቤትኛውም ሙያ ላይ ላለ ሰው ትልቅ ትምህርት የሚያሰጥ ነው ይሄንን ነው እና ከሰው በተገኘው ብቻ ሳይሆን ይህንን በቀጥታ ዶንኪቱብን የሚከታተል የመንግስት አካላት የሥራ ኃላፊዎች በአንክሮ ይከታተሉታል ደግሞ የሚያስፈጽሙታል ብዬ ማስባለሁ ወደ ገኒ ስመጣ ገኒ ወንድማ ነው ወደ ስቱዲዮ ስንመጣ እየተቆጣ ተናገሬ አዲስ አትሳባ ሲመጣ ባርዬ ብዙ ጊዜ ነው ጋር የሚያድረው አብረን አንድ አልጋ ላይ ተቃቅፈን ነው የምንተኛው እንደ ልጅነታችን ማለት ነው የእውነት ከልብ እና እዚህ ከሰው እንትን ከማለቱ በፊት በቃ እሱ ያወራኝ ብቻ እዛ ከመተንፈሴ በፊት ከእሱ ጋር ያወራቱ ብቻ ትልቅ ነገር ነው የሆነልኝ በቃ እግዚአብሔርን በደንብ ይበልጥ አሳየኝ ማለት ከእግዚአብሔርና ያወዳደርክባቸው ነገሮች አሉ ነግሮኛል እና ተኝቶ ነው ያደረው ቁጩ ይህን ያደርኩት እኔ ደግሞ ለምን ከዛ በፊት ተኝቶ ያቅም እግዚአብሔር በሚያውቀው ማለት ነው ተኝ ይለኛል ተነስቶ በመሀል ለመጻ ሲነሳ ሲነቃ ተኝ ይላል እኔ አላምንኩ ባሪ ተኝታልኩ ዛሬ ጧት ተነስቺ ተኝታል ዛሬ አልኩት ታኛው በጣም በቃ ተነፈስኩኝ ወጣልኝ በብዙ ነገር ብዙ ፈውስ አግኝቷል ባርዬ ወደኋላ ኋላ ስመልስል እሱ ማለት ለሁላችንም ማደግ ለእኛ ዛሬ በጣም ያቃል ብዙ ነገር ስለኛ ለሁላችንም እለኛ ሆነን እንድናደግ የሚያደርገን አንዱ እሱ ነው ከቤቱ ቀድሞ ሀብት ያዘው ባርዬ ነው ከአባቴም ቀድሞ ማለት ነው የሚገርም ነገር ብዙ ሄዷል ከመጀመሪያ ጀምሮ እስከ ላይ ድረስ ለስራ ያስተማረን እሱ ነው ከዘብዘበ ይዝቁ ጨለሽ ታዋቂ ታዋቂ ለንት ያለሽ ተነሽና ተንቀሳቀሽና ራስሽን በደም ከፍ አድርጌ በደም ስሪ ገንዘብ ስሪ በቃ ውቀት ብቻ ምንም ያረጋው ነገር የለም ያቆርፈ ነበር የሚገርም ሰው ለሰው ላይ ማሪቱን ሰራ በቃ እህቲ ባህርሽ ይሄ ነው ማለት ነው ብሎ አራት አመት አላናገረኝም አራት አመት ገብቷል በቃ አቆሚውና አው በቃ አቆሚው ይሄ ላንቺ አቆሚውና ወደ ንግዱ ግቢ ብሎ ኢንካሬስ ያደረገኝ ነበር በኋላ ላይ በራሳችን ጊዜ ያው የናት ልጅ እንደዛ አይደል ታረቀን ማለት ቢዝነስ ሰርቶ ማደግ ቶሎ ቶሎ ማደግ ቶሎ ቶሎ መለወጥን ነው እኛ ነው ያስተማር ያሳደገን ካባታችን ነው እንዴት አበራ ጆሮ በዚህ ማንድ ተረቀ ያረገን አበራጆ ነው እንዴ ኦኬ እንዳጋጣሚ አዳማ ላይ መጥቶ ስንገባበዝና አበራጆ ነው በየስለ እኔ እሺ ማለት ጆሮ ነኝ ያለ እሺ አበራጆ ነው ምላልና በኋላ ከሷ ጋር ወራ ጨርሻ ላይ አወራልኝ አሁን አንተ ካንተ ካንተ ተለየ ሄጂ ይቅርታ ጠይቃ ታዲያ እህ ይዛል ታውን ብዙ ጊዜ እንደዚህ ቢያለ ይሄ ይያለ ነው የሚሄድና በታቆርፈኝም ግን ወዳ በጣም ወደው እንድሜ ነው የእውነት ደግሞ ደሞ መለር አንድ አንዴ ከቤቱ ሚልይ ይባል እንደ ልጅ እንደ ዛሬ በዚህ ድብ የተቃቀፈው መተኛት ይለያል ለማንም ሰው በጣም ወደው አባቴንም ለም ይመስላል ወደ ገራ ይችላል ሲያወራ እጁ ሲያወራ ሰው በቃ አባቴ ለም ይመስልኝ ወደ መጨረሻ አካባቢ አባቴ ታሞ ወደ ሊያልፍ ሲል ስለ እሱ ነበር ይጨንቅ ነበር በጣም ብዙ ነገር አባቴ ያክመው ነበር በጣም ጉልበቱ ነበር ጋ ለእሱ ብቻ ሳይሆን ለሁላችንም ስፔሻ አምሳያ ልጄ በጣም የሚለው ነው እየጠራ ብዙ ነገር ብዙ ስቴፖችን አሳልፎታል ብዙ ነገሮችን ጠንካራ እንዲሆን አድርጎታል አባቴ ግን አለፍ ልክ ሲያልፍ በቃ የሆነ ሜዳ ላይ የሆን ደቀመስለ ደነገጠ የሚተነፍስለት ሰው የለም እንደጋሽ መፍቴ የሚሰጥ ሰው የለም አሁን ለሁላችን የለም የሆን ነገር ሲፈጠር ጋሽ እንደስትለው ወዲያው ከየት መጥቶ አጠገብ እንደሚቀመጥ አታቅም ከየት መቶ አጠገብ ድርሱ ሶሉሽን ሰጥቶ ከአረጋግቶ እንደሚሄድ አታቅም የእሱን የሚያረጋጋበትን መንገድ ነው አንተ ጋር መጥ ያገኘው ባርዬ እንዳልክ እንኳን ብዬ አላቅ ባርዬ ነው ከአባቴ ቀጥሎ ለእኔ አባቴን የምለው ወንድሜ ነው እና እንዴት ብዬ ንገር ለልጅነታችን በጣም ወደ ኋላም ስንመለስ ስንደባደብ ነው ያደግ ነው በቃ እንዴት ታናሽ የሚሆነውን ነገር እየሆን ነው በጣም እንዋደዳለን ይበልጥ አሁን ደግሞ ይበልጥ ጨመረብኝ አባቴ ካለፈ በኋላ ባሪ ይለያል ጎበዝ ነው ጠንካራ ነው ሁላችንም አሁን በሚገርም ሁኔታ ጥሩ እንትን ላይ ነው ያለ ነው ግን የእሱ በእኛ በአቅማችን ማድረግ የሚገባን ነገር ሞክረናል እንደ ቤተሰብ ሁሉም ግን ከኛ በላይ ስለሆነ ነው ወደ ሚዲያ የምትመጣው አንዳንዴ ከቤተሰቡ በላይ አባታችን በማለፉ ምክንያት ብዙ ነገሮች የሀገር ጉዳይ ሆነ ከቤተሰብ ያለፈ የሀገር ጉዳይ ሆነ ትልቅ ፕሮጀክት ነው በፋሚሉ ብቻ ተሸፍኖ ማለት የሚችል አይደለም ገብተዋል ወደ ተመልካዮች መንጠት ያስፈለገው ና በእኔ ላይ በደሬም ላይ ላይ የምትመለከው ተመልካቾቻችን ነው ወደ እናንተ መጠት ያስፈለገን እ ባህ ተቀብሎ ማያቅም ከኛ ጋር እውነት ለሁላችንም ሰጪ ነው ደግ ነው ምን ይሻላል ህቴ ነው ቢለኝ ህቴ ነው ቢለኝ ምንድን ነው ማድረገው ግራ ገባኝ አሁን ላጤ ህን ያለ ያለፍቼ ሁለት ከራሱ ከግል ሀብቱ ብዙ ነገር አፍሱ አልጻፋለካ ላይ የሚያበሳጨው አንዱ ትንሽ የሚረብሽም ነገር እሱ ነው ከራሱ ከኪሱ ያጠራቀመውን ጥሪት ሁሉ ዛሬ አፍሱታል በቀላሉ ከእጅ ድወጣ መሆኑ እሱ ነው ትን ያን ያለ ና በጣም ነው የሚለየው ለምን ጊዜው ወዳለሁ ወንድሜ ይህ ጊዜ ትሻገረዋለ ከልቤ ከልቤ እኔ አዳማ ሄጄ ዶክመንተሪውን ስሰራ አንድ ሀላፊነት ነበረብኝ ምንድን ነው የነበረብኝ ሀላፊነት ይሄንን ካምፓኒ ሼር ወስዶ አንድ ሰው ግማሹ ቢችል ሼር ወስዶ የሚገባ ከሆነ ምን ውስጥ እንደሚገባ ማጣራት ነበረብኝ ለምን እኔ የምለውን ነገር እኔ የሰራሁትን ቪዲዮ ሰምቶ አንድ ሰው በእግዚአብሔር ተማምኖ እኔ የተናገርኩትን ቃል አምኖ ወደዚህ ሲገባ መጥፎ ነገርም ከሆነ በህሊናዬ እሱን አስቀምጨው አንድ ቦታ ቁጭ በላልኩና ካሜራ ይዤ መዞር ጀመርኩ ከተማውን በህሊናዬ ብዙ መጥፎ ነገር ከነገሩኝ ቪዲዮን እንደምትወው ወስኜ ነበር እኔ አለቀውም ይሄን ቪዲዮ ምክንያቱም ሰውን መጥፎ ነገር ግዙ ብዬ አላቀርም በሚል ለህሊናዬ እንደው ፈጣሪ በሚያቀው ማለት ነው ለህሊናዬ ነው ካሜራ ይዤ ወጣሁት እና እየወጣው ድንገት ከወንድሜ ነው የጀመርኩት ወንድሜ እንግዲህ አዳማ ይኖራል ቀጥታ ወንድሜ ጋር ገራዥ ነው የሚሰራው ሄድኩና ስም ጠርቼ ከዛ ፊት እዛ እስኪ ደርስ አልነገርኩትም ለምን ጉዳይ እንደሄድኩ ለወንድሜ ማለት ነው እፈልጋለሁ አልኩት ደረስኩኝ እንዳልክ የሚባል ሰው ታቃለ አልኩት አሁ እንዳልክ አቋዋለሁ አይ ነው የምታቀው ያው ቪዲዮ ላይ ተውታል በጣም የሚገር ምስክርነት ልክ እንዴት ነው አንዳንድ ጊዜ መንፈስ ቅዱስ ስራውን ሰርቶ የጠበቀኝ ነ የመሰለኝ በጣም የሚገር ምስክርነት ነው ከዛ ደግሞ ዝም ብዬ ምግብ ቤትም ጫት የሚሸጥ ልጅ ጫት ቤት ያለው ጫት የሚሸጥ ልጅ ስለ እንዳልክ የነገረኝ ነገር በጣም ይገርም ድሮኛ ፋጉሎ ቀርብ ነበር ነው እንገዛ ነበር አለ ከእነሱ ዘይት ቤት እና የስራ ሰው ከድሮ ጀምሮ 24 ሰዓት በስራ የሚታወቅ በስራ ያደገ ሰው ሁሉም እዛ አካባቢ ላይ ያለ ሰው ያወራልኝ የስራ ሰው በስራ የሚታወቅ በስራ ያደገ የማይንቅ ትንሽ የምግብ ቤት ገብቶ የሚበላ ልብሱን ላይክ አክት እንደ ሀብታም ቆሻ እንዳይነካኝ ምናም ብሎ የሚንጠባረር ፎርዱን ይዞ እጁን በመስኮት አውጥቶ የሚዞር ሰው ሳይሆን ከማህበረሰቡ ጋር የሚኖር ሰው እንደሆነ ነው ሌላው እኔም ማቀው አብሮኝ የተማረ አሁን ግን ቶታሊ አይምሮ በሽተኛ የሆነ ወንድማችን መንገድ ላይ ሲሄድ እሱ ጠራው ስሙን ጮክ ብሎ ቪዲዮም ላይ አስገብቸዋሉ ድንገት ነው ብታምኑ ባታምኑ ድንገት ነው በመኪና እየሄድን ጎፕሮ አርገን ነበር መኪና ውስጥ መንገዱን ዝም ብለ ረስተነዋል ካሜራውን ጎፕሮ አርገን እየቀረጽን ከታይ መተን አዳማው ጫጋ ስንደርስ ከርቀት ብሩክ ሲለው እየሮጠን ይመጡ ተሻግሮ እና ማንነኝ ሲለው እንዳልክ የትንም ታቀኝ ሲለው ኔንጃ አለ እኔ ምን ተማርኩ መሰላችሁ ደሪየም ገኒየም ኢትዮጵያውያንም ምን ተማርኩ መሰላችሁ ሰው በሙስና ሀብታም ሊሆን ይችላል ዘርፎ ማለት ነው ከማህበረሰቡ ጋር ሳይኖር ከማህበረሰቡ ጋር ሳይሰራ ለማህበረሰቡ ሳያካፍል ሀብታም ሊሆን ይችላል ጉዱ ግን ያጣውቀን ነው አሁን እኔ የዛን ቀን ምን ተማርኩ ለፍቶ ሰርቶ ከማህበረሰብ ጋር አብሮ ሀብታም መሆን ለካ ዋጋ አለው ሌላ ጊዜ ምንም ያለኝ ጊዜ ችግር የለውም ምን ማህበረሰብ አወቀኝ አላወቀኝ ጽድት ያለ ሆቴል ለምገባው ጽድት ያለ መኪና ለምነዳው ችግር የለውም ባልገናኝም ከማህበረሰቡ ጋር ግን ድንገት የሰው ልጅ ለሚመጣ ነገር ጎርፍም ይመጣል እሳትም ይመጣል መከራ ፈተና ይመጣል ፈተና የመጣ ቀን ግን ህዝብ እንዴት ምስክር እንደሚሆን እንዴት ከጎን እንደሚቆም በንጽህና መስራት ምን ያህል ዋጋ እንዳለው እኔ እዛ ቀን ተምር ያለው እና ሰርቶ ማግኘት እጅግ በጣም በጣም ወሳኝ ቫሉ ያለው እንግዲህ የተከታተላችሁ ያላችሁት በኔም በገኒም ቲዩብ ላይ እየተላለፈ ያለ ነው እንዳልክ ነው የምጠይቀው እንግዲህ ባንኩ ብር ሰጥቷል ባንኩ ብድር አመቻችቷል የፎይታ ጊዜ ሰጥቶህ ነበር ወይ ለሌሎች እንደሚደረገው የፎቲያ ጊዜ ውስጥ ምን ያህል ነበረ በፎቲያ ጊዜ ውስጥ ስራዎችን እየተሰሩ ለመንግስት ገቢ ለባንኩ ገቢ የሚደረጉ ነገሮችን ለመስራት ምን ሁኔታዎች ልህ ነበረ ይህንን እስቲ ግልጽ አርግል እኔ 209 ከባንኩ ጋር ተፈራረመን ባንኩ አሁን ውል የሚለው እሱን ነው 209 ከእሱ ጋር ተፈራርመን በኤልሲ መከፈት ነበረበት ማሽን መግባት ነበረበት እና ኤልሲ ለመከፈት ፕሮፎርማ የመጣው በ24 ብር ከምናምን ሳንቲም ነበረ እና እኛ ብድሩን ተፈራርመን እንደጨረስን ኢሚዲት ዶላር እየጨመረ መጣ ባለው በ30 ፐርሰንቱ ባለው ብር ዶላር ተከፈተ ከዛ በኋላ ዶላሩ በጣም ፈጥሮ ጨመረ ዶላሩ በጣም እንደጨመረ ይህን ጊዜ ምንድነው መደረግ ያለበት ብሎ ቻይኖቹ ወይ ደሞ አምራቹ ካምፓኒ ጠየቀ እኔ ጭነቱን ልጫ የሚል ጥያቄ ሲያቀርብ ዶላር ስንትገባ ስለዚህ ይሄንን መክፈል አለብህ የሚል ባንኩ ጠየቀኝ ይሄንን መህን ሁሉ ብርን አልችልም ስለዚህ ምን መደረግ አለበት አሁን ባንኩ 7ርንብንድ የሚባለው ካምፓኒ ጅቡቲ ላይ አድርሶ ነው የሚጠይቀው ጅቡቲ ላይ ሲደርስ ባህር ትራንዚትም አብሮ ምን ጠየቀ ሎዲንግ አልሎዲንግ ና ትን ብሎ አብሮ ደብዳቤ የደረሰኝ አሁን ሁለቱንም ጥያቄ ያቀረብኩ ማለት ነው ምኑን የዶላር ጭማሪውንም ይከፈላቸው 7% ይከፈላቸው ይሄ ሎዲንግ አሉ ዲግ የሚከፈል ሎዲንግ አሉ ዲንግ አለ ያዝንም ላይ ኢንተርናል ስለዚህ ምን ይሁን በድር ይሰጥ ማመልከቻ ማመልከት ተባልኩ ሰንት 2011 ማለት ነው 2009 ተፈራረም ያለው 2011 ማሽኑ ደረሰ ጅቡቲ አሁን ምን ወልን ወዋል ከእንደገና በድር ጠይቅ ተጨማሪ ምስራ ማስኬጃ በድር ጠይቅ ተጨማሪ የስራ ማስኬጃው እዚሁ ጋር 2009 እስከ 2011 ከብቱ ተገዝቶ ስለነበረ እነሱ በልተው ጨርሰውታል

አንተም 25 ታዋጣለ እሺ ፕሮጀክት አሁን ጅቡቲን ያለው ግማሽ ገንዘብ ኔ ነው ስለዚህ ከጅቡቲ መምጣት አለበት ይሄ ውል ተዋዋልን ብድሩ አንድ አራት ወር ነው አምስት ወር ፈጀ ና ብድሩ ተፈጸመ ይሄ ሁለተኛው ብድር ተፈጸመ ሎዲንግ አ ሎዲንግም ተባለ ማሽ የት ገባ ሞጆ ወደብ ገባ ሞጆ ወደብ ከገባ በኋላ አሁንም ሎዲንግ አ ሎዲንግ ያለውን ገንዘብ ስጡኝ ስል ዶላር የለም ተባ ስለዚህ ባለኝ ገንዘብ ከትራንስፖርት አወጣትና ከጅቡቲ አወጣሁትና ቤት ያስገባውና አሁን ኮሚሽኒንግ ማመግጠም አለበት ቻይኖቹ መጥቶ መግጠም አለባ ኢትዮጵያኖች አሉ የሚገጥሙት ዶላር ስጡኝ ብዬ ባንኩን ጠየቅ ዶላር የለም ማሽኑን ልግጠም አልግጠም የሚያውቀው ነገር የለም ባንኩ ይህንን ክክትል ሳያደርግ እኔ መኪኖች መገዛት አለባቸው እኔ የምንሮጠው ምንድን ነው ሯጭ ማሸነፉን እንጂ ከኋላ የሚከተለውን ሰው ማየት የለበትም እኔ ከኋላ የሚከተለኝን ነገር አለማየ እኔ ሩጫውን ነው መሮጥ ያለብኝ ማሸነፍ ያለብኝ ትራኩ መበጠስ ነው እየሮጥ ጨረስኩ ማሽኑ ተገጠመ አለቀ ከዛ መኪኖ ተገዙ መኪኖቹ እንደነገርኩ ከተማ ውስድ ውዝውዝ ይላሉ ስራ ጀምርሃል የሚል ደብዳቤ መጡ መታችሁ ኮሚሽን መደረጉንም ምኑንም ሳታዩ እንዴት ስራ ተጀመረ ትላላችሁ መኪኖቹ ከሄዱት ከወዛ ነው ስለ ንግድ ፈቃድ ሳይወጣ

የሁን ባንኩ የተቀየረ እየተቀየረ ሲመጣ የባከኑ ብሮ ስለነበሩ አሁን አዲሱ ፕሬዚዳንት ሲመጣ የባከነ ገንዘብ አለና ካፒታላይዜሽን አናደርግም የሚል ትዛዝ መጣ የዛ ተጠቂ እኔ ሆንኩ ካፒታላይዜሽን መደረግ ብድር እንደዚህ እየተራዘመ ሲመጣ ፕሮጀክት ካላለቁ ካፒታላይዜሽን የተደረገ ወደ ስራ እንድትገባ ይደገፍ ነበር ከዚህ በኋላ ምን ሆነ 2013 መጀመሪያ ላይ ማሽን ገንብቼ ጨረስኩ ንግድ ፍቃድ ከመድኃኒትና ቁጥጥር ከንግድ ቢሮ ፍቃድ አወጣ ይሄው አሁን አሁን የጀመርኩት አሁንም አምስት መቶ ሊትር ነው ሙከራ ላይ ያለ ነው አሁንም የስራ ማስኬጃ ብርስጡን ሌሎች ድርጅቶች በአንተ አይነት ወይም በሌላ ተቋም አይነት የፎታ ጊዜ ተሰጣቸው አሉ አሉ ስንት ይሆናሉ አሁን ወደ ስምንት ወተት ፋብሪካ የሚዘጋላ አሁን በእጄ ላይ ወተት ለምሳሌ ጊዜ በላይ ተሰጠዋል?

ፕሮቶኮል ጠብቄበት አይደለም ዛሬም ልመስላል ከ ነው የመጣው በነገራችን ላይ ምን አይነት ሰው ነው ምን አይነት ባህር ያለው መሰል አሁን እንደው ብዙ ባለሀብቶች በደንብ ይዝናናሉ ያን መዝናኛ ባር አቅም? ይሄ አምሽቶ ጠጥቶ ሰክሮ ምናም የእሱ አይደለም በተፈጥሮ እሱ አይደለም በቃ ማታሁል ላይ ለእሱ ቤቱ ነው ሶሻብል ነው ይገናኛል ከሰዎች ጋር መዝናት ያለበት ይዝናናል እንደዚህ አልኮል ጋር ምናምን እዚህ የምታገኘው ሰው አይደለም አንወረም በዛ ደረጃ ምገር መበቀ ለቤተሰቡ ለራሱ የሮጤ ኖረ ሰው አይ ዩኒቨርሲቲ ራሱ ያስተማሪ ደሞዝ እየቆረጠ እሱ ነው ከምሬ ነው በየወሩ ሚላክሊ ደሞዝ ነበር እዛ ማን መጋዘን እየሰራ ማለት ነው ይሄ ይሄ ንግዱ ላይ እያለ ደሞዝ እየቆረጠ ያስተማሪ እሱ ነው አንዱ በጣም ይሰራ ነበር ከጋሼ ጋር የነበረበት ግዜና አታገኘውም እንደ አይነት ቦታ ልብስ ምናምን እንደ ለብሶልን መጣ እንደ አሁን ደና አንዱም ልብስ አዘ ባሁንም አውቃለሁ በተጠላጫማ ምናምን እንዴ ተቀይ ተቀደስ ምንም ማይስሉም ቁም ሳጥኑ ሙሉ ልብስ ነው ምንም ሱፍ ለፍት ያገኘው ልብስ ግዳዩ ጉዳዩም አይደለም ተመልካቾቻችን ይህንን ስርጭት በደርዳር ዩቲዩብ በገኒ ዩቲዩብ እና ገኒ የትኛው ላይ ነው አርቲስት ገነት አርቲስት ገነት ሁለቱም ላይ ይለቀቃል ይለቀቃል ገኒ ቤት ሰው ላይ አራት ነው ማለት ነው አራት ነው በፌስቡክም በዩቲዩብም ይህንን ቪዲዮ ከእኛ ላይ ዳውንሎድ አድርጋችሁ መልቀቅ ለምትፈልጉ በሙሉ ተፈቅዷል ምክንያቱም ዋናው መልክቱ ለሚሊዮኖች እንዲደርስና መፍትሄ እንዲያገኝ ስለሆነ የምንፈልገው ፈልጋው ስለዚህ ዩቲዩበሮች ፌስቡከሮች አክቲቪስቶች ይህን ቪዲዮ ቫይራል እንድታደረጉልንና አገር አለም እንዲሰማው ህዝብ መንግስትም እንዲሰማው እናድርግ እንደው ምናልባት ኤፒሶድ ላላያችሁ ወንድማችን እንዳልክ ከልጅነቱ ከጆተኒ ስራ ጀምሮ ከፍተኛ ደረጃ ደርሶ አሁን የወተት ፋብሪካ የከፈተ ባለ ነው ከልማት ባንክ ተብድሮ ነው የወተት ፋብሪካውን የከፈተው ማሽኑን ገጥሞ ጨርሶ ስራ ሊጀምር ሲል ግን የስራ ማስጌጃ እጥረት ገጥሞት ፋብሪካው በቀን እስከ 18 ሺህ ሊትር ማምረት እየቻለ አሁን ግን 500 ና 1 ሺህ ሊትር ብቻ ነው የሚያመርተው ቀድመን በሰራ ነው ቪዲዮ ላይ ሊንክ ላይ እናስቀምጥላችኋለን ፋብሪካውን አይተ ነዋል የሚታይ ነገር ነው የስራ ባህሉ የተመሰከረለት ነው የከተማው ህዝብ በሙሉ መስክሮለታል ስለዚህ አብራችሁ ለመስራት ሼር ሆናችሁ ለመስራት ለምትፈልጉ አሊያም አክሲዮን እየገዛችሁ ወይም በበጎ ፍቃድ እየረዳችሁ ይሄ ፋብሪካ እንዳይወሰድ ምክንያቱም ልማት ባንክ 10 ሚሊዮን ብር ወለድ ካልከፍ ካልከፈለ በአጭር ቀናት ውስጥ እርምጃ እንደሚወስ ደብዳቤ ሰጥቶታል ስለዚህ ይህንን ለመታደግ የሀገራችንን ትልቁን ችግር የወተት እጥረትን የሚቀርፍ ፋብሪካ ነው ይህን ለመታደግ እየተረባረብን ነው እና ለዛ ነው እያወራን ያለ ምናልባት ኤፒሶዷን ላላያችሁ ታሪኩ ይሄ ነው ለማለት ነው እኔ መፍትሄ ብዬ የምለው ያው አንዱ የመፍትሄው አካል አንዱ ይሄ ነው ሁሉም እንዲያውቀው ሁሉም እንዲሰማ ሁሉም እንዲረዳ ሁሉም እንዲሰማው ነው አንዱ መፍትሄ ሌላው እኔ እንደ ግል ደግሞ ገኒ አንተ እኔ ሌሎች ጠጥቶ ያላደገ የለም መጀመሪያ ናት ከዛ በኋላ የላሚቱን ጠጥቶ ያላደገ የለም አይደለምኛ የመንግስት አካላት የሚመለከታቸው ሰዎች በሙሉ ሊያስቡበት ይገባል ሊተባበሩ ይገባል እጃቸውን ሊከቱበት ይገባል ተስፋ አይቆርጥም ወደፊት ነው ከሱ ብዙ ነገር ተምር እና በየትኛውም የስራ መስክ ያለ እንዳልክ ጥሩ ምሳሌ ነው እኔ እንደውም ቆሞ መሄዱ ለእኔ በጣም ነው እግዚአብሔርን ማመሰግነው ስንቱ ስንት ነገር ሆኖበት ለብቻው እያወራም መሄድ ቤተሰቡን ትቶ ሌላ ቦታ ምናም ይላል ግን ነገን ተስፋ አድርጓል ነገ ደግሞ ሌላ ቀን ነገ ደግሞ የማይሆን ነገር የለም ሁሉም ነገር ይሆናል በፍጹም እጅ መስጠት አያስፈልግም ትልቅ ነገር ነው የተማርኩትና መፍትሄ ሊሆን የሚችለው ነገር እንተባበር ከፊት እንቁም በቃ ሌላ ወሬ ምን አያስፈልግም ይሄን ነው በእናንተስ በኩል እንደ መፍትሄ ሰው ምን ይላል ሲደውል መፍትሄው ብላችሁ ያስቀመጣችሁት ነገር አለ ው ብዙ ሰው ይደውላል እሱ ጋም እኔ ጋም ይደውል ሰዎች አሉ አብዛኛው ውጭ ሀገር የሚኖሩ ኢትዮጵያውያንና ኤርትራውያንም ጎፈ እንዲሚክፈቱልን እሱ በጣም ይቀለናል የሚል ነገር ነው ያለው ለማስገባትም ገንዘብ ለማገዝ ሼር የሚገዛም ካለ እሱ ጥሩ ነው ከሌለም ደግሞ እንደዚሁ ቢያንስ ጊዜ እንዲያገኝና የተወሰነ ሳንቲም እንዲያገኝ ጎፈ እንዲሚክፈቱልን የሚለዋሉ ጎፈ እንዲሚከፍተንላቸዋል በዛ መልክ የትኞቹም ኢትዮጵያንም ኤርትራውያንም ባላችሁበት እንዳላችሁን ጎፈንድ ከፍተናል ታች እንግዲህ እናስቀምጥላቸዋለን ሊንክ ላይ አስተማማኝ የሆነ ጎፈንድ ቢተከፍተዋል ተከፍቷል አሁን ደግሞ እያደረገ ነው በባሪ ስም ነው ያልካቸው ንጋቷ በጣም ጥሩ በጣም አሪፍ ስለዚህ ውጭ ሀገር ያሉ ሰዎች ይህንን ካምፓኒ ለመታደግ የአቅማችንን ሰፖርት እናርግ እናግዝ ካሉ አንድ ዶላር የሚስጡ ሀምሳ ሳንቲም የሚስጡን አምስት ዶላር የሚስጡን በጎፈንድ ማድረግ ይችላሉ ይችላሉ ከብቶችን መብላት አለባቸው ሼ መቼም ኛ ሳምብላ አንውልም ታጠጣ አንውልም ማለት ከብቶቹ በጣም ብዙ ናቸው እነሱ መብላት አለባቸው አሁን እሱ ይበልጥ የሚያስጨንቀው በቃ ወደ ፋብሪካ ራሱ ሄድ ከበደኝ እነሱ ማየት ነው የሚልክ እንደ ሰው ማለት ነው አንደኛ ላለበትም ወቅታዊ ችግር ሁለተኛ ለከብቶቹም የሚያስፈልግ ነገር ስላለ እያደረጉ ያሉ ሰዎች አሉ የጀመሩ አሉ ወዳጆቻችን ባላችሁበት ላረጋችሁ በጣም ምስጋናችን ማቅረብ እንፈልጋለን ላረጉት ደግሞ ማድረግ ለሚፈልጉት ደግሞ ጎፈሌ ይከፍተናል ሁላችንም ቻናል ላይ ከስር ሊንኩ ይቀመጣል ዲስክሪፕሽን ላይ ኮሜንት ላይ እናስቀምጣለን ነው በዛ መልክ ማድረግ ይችላል አሁን ሌላም ጎፈንድሜ ሰው እንዳይሳሳት ምን ይላል ስሙ ጎፈንድሚው እንዳልካቸው ንጋቱ ተመልካቾቻችን እዚህ ላይ የምታዩት በዚህ ትክክለኛው አድራሻ ጎፈንድሚያችን ይሄ ነው ስክሪን ላይ የምታዩት ስም ነው ግን ሊንኩን በደርዳሬት በገነት ንጋት ዩ በዶንኪ ዩ እዚህ ቪዲዮ ስር ሊንኩ ተቀምጦላችኋል ስለዚህ ክሊክ አድርጋችሁ በተከፈተው ጎፈንድሚ እገዛ እንድታደረጉ ጥሪ ቀርቧል አርቲስ ገነት ሁለት ሻላ ነው በሁለቱም ጥሩ ባለ ባለ በአራታችን ስር ባለው በጣም ጥሩ ወደ ዶንኪ ዩ ወደ ደርዳሬት ዩ ወደ ገኒ ቤተሰብ ና ገነት ንጋት ቲ ኑና እዚህ ቪዲዮ ስር ጎፈንድሚው አለ ማለት ነው ስለዚህ እሱን ክሊክ አድርጉ ሌላ ተጨማሪ ለምሳሌ ሀገር ውስጥ ያሉት ላሉት የዳሽን ባንክ አካውንት ተዘጋጅቷል ንግድ ባንክ የዳሽን ባንክ አካውንት አለ እስካሁን ሙራል ለሆኑኝ ባይኖረኝም እምባቸውን ለሰጡኝ የኔ እምባ ብቻ አይደለም ያለ አሁን አሁን የደስታ እንባ ነው ማለት ዛሬ ስላለቀሰ ያለቀስኩት እንጂ ለማልቀስ ፈለጊ አለ አሁን ደስተኛ ነኝ ለምን አዲስ ሰው ሆኛለሁ ታድሽ ያለው ከዚህ በኋላ ንብረቴንም ባንኩ ከለቀቀለኝ ንብረቶች አሉኝ ንብረቶች ሽጬም ቢሆን ፕሮጀክቱን ለማሳካት እንትኑ ባንኩ ብቻ አይልቀቅልኝ ባንኩ አንድ ያዛት ክሬት ኢንፎርሜሽን አለች ብሔራዊ ባንክ ወይ ባንክ ላይ የሚሰሩ ሰዎች ያውቁታል ይህንን ክሬዲት ኢንፎርሜሽን ባንኩ ቢለቅልኝ በቀረው ንብረቴ ፕሮጀክት ማሳካት ፈልጋለሁ ይሄ ፕሮጀክት የመጨረሻ እልሜ ህጻናት ማሳደጊያ ነው የሚሆነው እንጂ ለእኔ አሁን የማደረገው ለመቀጠል ነው የመጨረሻው ራይ 12 ዓመት አንድ ህፃን ኔጌ ያድጋል 12 ለማመት ይማራል ከዛ በኋላ ራሱን ችለው ይወጣል ወደ ዩኒቨርሲቲ መሄድ ካለበት ወደ ዩኒቨርሲቲ ሄዳል ወደ ስራ መሄድ ካለበት ደግሞ እዛው በሚፈጠረው ስራ ሊቀጥል ይችላል የሚል ነው የፕሮጀክት እቅድ የነበረው ግን ያው አሁን ገጭ ደርሶበታል ካልተንገጫገጨ ነገ ስኬታማ ይሆናል ብዬ ገምታለሁ በፊትም ተናግር ያለው መሮጥ የሚችል እግር ካለ ማሰብ የሚችል ጭንቅላት ካለ ማየት የሚችል አይን ካለ ሌላው ተራ ነው መብላት ማንም ይበላል ማሽተት ማንም ያሸታል ሶስቱ ካሉ ሰው የሚፈልግበት ቦታ መድረስ ይችላል ባትሰማ ማየት ከቻርክ መራመድ ማሰብ ከቻርክ ባትሰማ ትሰራል ባታሸት ትሰራለ ባጠግብ ትሰራለ የዲራ ያሄዱ ሳልጠግብ ሰርቻለሁ መሮጥ ችዬ ጤንነ ተሰጥቶኝ ሰርቻለሁ ማሰብ ችዬ ሰርቻለሁ አሁን እኔ እያልኩ ያለሁት ተረክበኝ ሁሉ ወደ ስራ መግባት አለ ሁላችንም ፕሮጀክቱ መቆም የለበትም ሰራተኛ መበተን የለበትም ስለዚህ አሁንም አሁንም ኢትዮጵያኖች አሉ እግዚአብሔር ይመስገን ሞራል የሆኑኝ አዲስ ሰውን ያደረጉኝ የአዳም ሀዝ አሁንም መንገድ ላይ ሲያገኘኝ እንዳልኩ ከስሯል አደለም አላል አይዞ ወጭ አላወጣም እንደ ታዋቂ ሰው ነው የምጋበዘው ለራሴ ይገርመኛል እኔ ነገር ያለው እንዲ ምንድነው ሰው እንዲ የሚሆነው ለምድነው ሰው ለን የሚሳሳው እስከ ማለ ደርሻ ያለሁ የአዳም ህን ህዝብ ሳላመሰግናል ኢትዮጵያኖች ኤርትራኖች አማረኛ ተናጋሪዎች ጀርመኖች ሆነው አማረኛ ተናጋሪዎች አሜሪካኖች ሆኖ አውስትራሊያ ውስጥ አማረኛ ስለተናገሩ ብቻ እየተቆላተፉ እያለቀሱ አይዞ ይህም ፕሮጀክት በፈረስ ጋል በምጠብቃቸው ከፍቶች እናደርገዋለን ብለው ይዛቷል ኤርትራኖች ማለት ፕሮጀክቱን አይተው በአካል ቢረዱ ደግሞ ምን እንደሚሆኑ እንያቸው ስ ስለዚህ ይሄ የሚያሳየው ምንድን ነው ለእኔ በደንብ እንድቆ ወደኋላ እንዳልሸሽ አሁንም ተመልሽ ትናንትና 18 ከብት እንዳለብ አሁንም ገብቻ አልቤ እንደምሰራ አሁንም ቃል እገባላችኋለሁ የተወደዳችሁ የተከበራችሁ ኢትዮጵያውያንና ኤርትራውያን ወገኖቻችን በሙሉ ሌሎችም ዜጎች ከሆናችሁ ወይም ቋንቋ ከሰማችሁ የሀገራችንን የሥራ አጥ ቁጥር ለመቀነስ ካለንበት በጣም ቁልቁል እየወረደ ካለው የኢኮኖሚ ውድቀት ለመዳን አዲስ ፋብሪካ መክፈት ነው እንጂ ያለውን መዝጋት የለብንም ነውር ነው ኃጢአት ነው ብዬን ማስበው ማም ነው እኔ እና የቻል ነውን ያህል ባንኩም ከቻለ በዚህ አጋጣሚ በዚህ ፕሮግራም ዙሪያ እኔ የምለው ነገር አለኝ ካለ ባንኩ በቀጥታ ወደኛ መደወል ይችላል ለማስተናገድ በራችን ክፍት ነው ፖሊሲውን ቢያሻሽል የክሬዲት ኢንፎርሜሽኑ ቢያስተካክልለት ይሄ ትልቅ ነገር ነው በጎፈንድሚው ብንረዳዳ ና የተወሰነ ነገር ፕሮጀክቱን ማስቀጠል ብንችል ትልቅ ነገር ነው በተለይ ጸሎታችሁ አይለይ የምንለው ለእንዳልክ በዚህ ስልክ ቁጥር እየደወላችሁ ሀሳባችሁን አጋሩት እስካሁን ድረስ የተጨበጠ ይሄን ፋብሪካ የሚታደግ ነገር አልመጣም ግን እስኪመጣ ድረስ ለመታገል ቃል እየገቡ ነው ደሪ አለ ገኔ አለች እኔም አለው እግዚአብሔር እድሜና ጤና ይስጠንና እንደ እግዚአብሔር ፍቃድ ከዚህም በኋላ ድምፅ መሆን ካለብን እስከ መጨረሻው ድምፅ ለመሆን ቃል ገብተናል እስካሁን ባለው እንቅስቃሴ ለተወሰነ ነገር ሰዎች ያንደው ስሜታቸውን ለመግለጽ ያደረጉት ድጋፍ አለ አምስት ሺ አስር ሺ እያደረጉ ይህን ያህል ብር ተሰብስበል በጣም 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 እጅግ በጣም እናመሰግናለን የብዙዎቻችሁ ጥያቄ ግን ጎፈንድ ቢሆን ይቀለናል የሚል ነው ስለዚህ ይኸው ጎፈ እንደሚያድሬሱ ተቀምጧል ኢትዮጵያ ላላችሁ ደግሞ በዳሽና ና በኢትዮጵያ ንግድ ባንክ ተረባረቡ ነገር ግን ከፍ ባለ መጠን አብሮም ሼር ገብቶ ለመስራት የሚያስቡ በሚሊዮነሮች ካሉ እዚህ ውስጥ ጆይን ማድረግ ይቻላል እስከ 30 ሚሊዮን ብር ድረስ ቢገኝ የተወሰነ ፕሮጀክቱ መራመድ ይችላል ብለን እናምናለን ባንኩም ወይ ክሬዲት ኢንፎርሜሽኑን በማስተካከል ወይ ደግሞ ብድሩን በማራዘም የተለያዩ የፎይታ ጊዜ መስጠት ና ስራ ማስኬጃ ብድር በመስጠት ይህን ፕሮጀክት እንዲታደግ ጥሪ እናቀርባለን በባንኩ በኩል ደግሞ ድምጻችን ማሰማት እኛ እንፈልጋለን ፈልጋለን ካላችሁ በራችን ክፍት ነው ደሬ ገኒ እኔ ሌሎችም ኢትዮጵያውያን እየተቀላቀሉን ይሄ ፋብሪካ እንዳይዘጋ አሁን ስለ እንዳልከ አይደለም ስለ ፋብሪካው ፋብሪካው ያ ሀገር ፋብሪካው እንዳይዘጋ ማድረግ ያለብን ጥረት ሁሉ እስከ መጨረሻው እንድናረግ ጥሪ አቀርባለሁ እንግዲህ እግዚአብሔር ያክብርልን አብራችሁን ስለቆያችሁ ከልብና እየተከታተልን ውጤቱና ሳውቃችኋለን ሰላም ቆዩ ቆይ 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 እንዴ እንዳታሳልፈው መቻ አንድ ነገር ልንገራችሁ በዶንክ ዩቲዩብ ከ በላይ ፕሮግራሞች እንዳሉ ታውቃላችሁ ጀግና መፍጠር ድንቅ ልጆች የአንድ ሰውት ለሀገር አብቃሽ ልናገረው የከበደኝ ፍሎ ቅዳሜ ምሽት ላይቭ ሾው በጓራጎት ሌላስ ምሽት ከቤቱ ሌላስ በአዲስ ገጽ ሌላም ገና እንጨምራለን በናትና ሰብስክራይብ ካላረክ ግን ምንም አይደርስ ብራዘር ለፍተን ነው የምንሰራው ህፃናት ከወላጆቻቸው ጋር ቢያዩት ወጣቶች አረጋውያን ትልልቅ ሰዎች ዳ ሀብታም ሁሉም ቢያየው የማናፍርበት ከ ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው ምንሰራው አረ ዳርሌ ደግሞ ደውሏ ግን ምን ማነው እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል አይገርም ሰብስክራይብ ካረክ አንዳንድ ን የሚደርስ እቺ ደውራና ያ እሷን ቀጭ ካረክ ግን በየሰከንዱ አይገርም እና የዶንክ ዩቲብ የጎልደን ደረጃ ስፖንሰሮችን ቶፕዋን አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ እና ደግሞ ሌላ አዲስ ዩቲብ ኮ ኮሜዲያን ሸቱ መለሰ ኦፊሻል ቲዩብ የሚባል አረ ሰብስክራይብ አርጉና አበርታቱኝ በዛ ደግሞ ጉደኛ ጉደኛ ስራ ነው ይዛን የምንመጣው እስካሁን ካያችሁ ግን ዶንኪ ቲቪን በጣም ተወዱናላችሁ ማለት ነው እኛም እንወዳችኋለን እድሜ ጤና ሰላም ጸጋይ ስጣችሁ ቻው ሺ ቻው እንዳረሰ ሰብስክራይቡን በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል ህልማችን ለአምስት ሚሊዮን ሰዎች የሥራ ድል መፍጠር ሲሆን አንድ ሚሊዮን ሚሊዮነሮችን ማፍራትም ነው ምላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው በከፍተኛ ቴክኖሎጂ ታግዞ ሕዝባችንን ሕይወቱን ቀለት የተሻለና የበለጸገ ማድረግም ነው ምን ይጠብቃሉ ፈጣኑ የትርፍ ባቡር ላይ ይሳፈሩ ከ10 እስከ 20 ሚሊየን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ ቅድሚያ 25% ይክፈሉ ቀሪውን በሁለት ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል አክሲዮኑ በንግድ ባንክ በብርሃን ባንክ በኦሮሚያ ህብረት ባንክ በአቢሲኒያ ባንክ በሁሉም እየተሸጠ ነው በግንባር ከመጡ የካክፍለ ከተማ አጠገብ እንገኛለን ወይንም ይደውሉ 0976001 ላይ በዌብሳይታችንም አሸዋ ዶትኮም ላይ ያገኙናል በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ምግሃይ የማወቅ ፍላጎት የከፍታ ጥቅ ፍለጋ በሕይወት ጣውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ በሕይወት ውስጥ በዚህ ሁሉ ሂደት ውስጥ ሁሉን ያልፋል ሌላ ህይወት ገጽታ ይተካል ሁሌም በሕይወት ረፍታለ ለሕይወቱ ጥማት ለነብስ ወርካታ ቶ በተፈጥሮ የጠራው ዘእኔሱነ ወድካታዬ የነፍስ የህይወት ምንጫዬ ይ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናሆራል ቱ